keyboard, mouse, microphone, monitor, speaker, USB device on flash cardoch, ሌላ ጊዜ ደግሞ DVD reader, external storage deviceዎች እነዚህ በሙሉ ፕሪፔራል ዲቫይስ ነው የሚባሉት ስለዚህ እነዚህን ካታጎራይዝ ያደረግን ማየት እንችላለን ለምሳሌ ይሄ እንደ ስቶሬጅ ዲቫይስ ነው የሚመደበው ወይም እንደ CD ሪደር እና USB ፍላሽ ካርድ እና ኤክስተርናል ስቶሬጅ እነዚህ በስቶሬጅ ሊቆጠሩ ይችላሉ እነዚህ ደግሞ እንደ አውትፑት ፕሪፔራል ዲቫይስ ይባላል እንደ headset ወይም earphones ሌላ ደግሞ ስፒከሮች እና ሞኒተሮች እንደ አውትፑት ሲሆን ኢንፑት ደግሞ እንደ ኪቦርድ ማውዝ ተችፓድ እነዚህም ፕሪፔራል ዲቫይስ ማለት እንችላለን ኦኬ ስለዚህ ሌላው ፓርት ምንድነው ፖርትስ ናቸው ፖርትስ ማለት መግቢያዎች ማለት ነው እነዚህ እንግዲህ ፕሪፔራል ዲቫይስ ብለን የምንጠራቸው ኮኔክት የሚደረጉበት ከሌላ ሲስተም ጋር ኮኔክት የሚደረጉበት በፖርት አማካይነት ነው ይሄ ለምሳሌ የቪዲዮ ፖርት ነው የሚባለው ዲስፕሌይ ፓርቶች ወይስ ዲስፕሌይ ዩኒት መጥቶ ኮኔክት የሚደረግበት ነው ይሄኛው ደግሞ USB ወይም ዩኒቨርሳል ሲሪያል ባስ የሚባለው USB እኛ ፍላሽ ካርድ ሊሆን ይችላል CD ድራይቭ ሊሆን ይችላል አሁን ሞድርን ዲቫይሶች በሙሉ በUSB ነው ኮኔክት የሚደረገው ይሄ ደግሞ ሶስተኛው እንደሚታዩት ምንድነው ምለው እዚህ ጋር HDMI ነው ስለዚህ HD ከዛ MI ማለት ምን ማለት ነው high definition multimedia interface ማለት ነው high definition multimedia interface HDMI ነው የሚባለው ስለዚህ ይሄ ምን ማለት ነው የተለያየ ለምሳሌ ሃይ ኳሊቲ ዲስፕሌይ ያለበት ይሄ እንዲው ሃይ ኳሊቲን ስታንዳርድ የተበቀ አይደለም አውትፑቱን ዲስፕሌይ የሚያደርገው በሞኒተር ላይ ይሄ ግን HDMI የሚባለው ሃይ ዲፊኒሽን ማለት በጣም ሃይ ዲፊኒሽን ኳሊቲ የሆነ ቪዲዮ ወይም አውትፑት በሞኒተር ላይ ዲስፕሌይ የሚያደርግ ኢንተርፌስ ወይም ኮኔክተር ነው ከዛ እንግዲህ በአራተኛ ላይ የምታዩት ፓርት ምንድነው የኢንተርኔት ኮኔክሽን ኮኔክት የሚያደርግ ወይንም RJ 45 ብለን የምንጠራው የኢንተርኔት ኮኔክሽን ኮኔክት የምናደርግበት ፖርት ነው ማለት ነው ስለዚህ ይሄ የፖርትስ ይባላሉ ስለዚህ USB ፖርት ማለት ምን ማለት ነው ዩኒቨርሳል ሲሪያል ባስ ማለት ነው ዩኒቨርሳል ሲሪያል ባስ ማለት እንግዲህ የተለያየ ዲቫይሶችን አንድ ቦታ ላይ ለምሳሌ ለአንድ ኪቦርድ ብቻ ክሬት የተደረገ አይደለም ለአንድ ማውዝ ብቻ ክሬት የተደረገ አይደለም ለአንድ ፍላሽ ካርድ ወይም ለዋየርለስ ማውዝ ክሬት የተደረገ ሳይሆን በዚህ ፖርት የተለያየ ነገር ኮኔክት ማድረግ እንችላለን ማውዝ ኮኔክት ማድረግ እንችላለን ኪቦርድ ኮኔክት ማድረግ እንችላለን USB ፍላሽ ካርድ ኮኔክት ማድረግ እንችላለን CD ድራይቭ ኮኔክት ማድረግ እንችላለን external storage ኮኔክት ማድረግ እንችላለን ኢስላት ብዙ ነገሮችን ኮኔክት ማድረግ እንችላለን ለዚህ ነው ማለት ነው ዩኒቨርሳል የተባለው ሲሪያል የሚባለው ደግሞ ምን ማለት ነው ዳታውን ሲያስተላልፍ እንደ ሲሪያል ዲስፕሌይ ስለሚያደርግ ነው ባስ ማለት ደግሞ ዳታ የሚሄድበት መንገድ ባስ ነው የሚባለው ስለዚህ USB ፖርት ማለት ዩኒቨርሳል ሲሪያል ባስ ፖርት ነው የሚባለው እንግዲህ በዚህ ኮኔክት የምናደርገው እነዚህ USB ድራይቭ የምንላቸው አለ ፍላሽ ካርድ የተለያየ ነገሮችን ኮኔክት ማድረግ እንችላለን ስለዚህ ይሄ ሎጎ ነው ማለት ነው አርማ ስለዚህ አርማ ነው ለUSB አርማው ይሄን መስላል ስለዚህ ይሄ ምልክት ካያችሁ USB ኮኔክተር ነው የተለያየ ፍላሽ ካርድ ዳታ ኪቦርድ ማውዝ ኮኔክት የምናደርግበት ነው እዚህ ደግሞ የምታዩት ነገር አለ USB 03 ነው ቨርሽኑ አሁን current version ምንድነው የሚባለው USB 3.0 ነው ከዚህ በፊት USB 2.0 የሚባል ነበር ከዛ በኋላ upgrade እየተደረገ 3.0 version ነው ማለት ነው አሁን ይሄ 3.0 እንግዲህ በጣም advanced ብዙ ዳታ ማስተላለፍ የሚችል ነው ማለት ነው ስለዚህ old computer ይሄን ስታዩ 2 የሚል ከሆነ እንግዲህ አንድ ፍላሽ ካርድ ጋር የተለያየ ነገሮችን support ላይ ያደርግ ይችላል ያንን consider አድርጉ USB port በጣም ኢምፖርታንት ነው ከዚህ በተጨማሪ ደግሞ ምናየው ምንድነው ፕሪንተሮችን ወይም ፕሪንተር እናያለን ስለዚህ ፕሪንተር እንግዲህ አንዱ የአውትፑት ዲቫይስ ነው ስለዚህ ዶክመንት ለሃርድ ኮፒ ይባላል ሃርድ ኮፒ ማለት ምን ማለት ነው በወረቀት ፕሪንት የተደረገ ነገር ሁሉ ሃርድ ኮፒ ሲባል በወረቀት ፕሪንት ያልተደረጉት ዶክመንቶች ምን ይባላሉ ሶፍት ኮፒ ይባላሉ ሶፍት ኮፒ እና ሃርድ ኮፒ መሃል ያለው ልዩነት ነው ስለዚህ ፕሪንተር ሃርድ ኮፒ ሶፍት ኮፒን ወደ ሃርድ ኮፒ የሚቀየር ወደ ዶክመንት የሚቀየር ያለ ኮምፒውተር ማንበብ እንድንችል ያንን ካፓቢሊቲ የሚፈጥርልን ዲቫይስ ነው ስለዚህ የተለያየ ፕሪንተሮች አሉ አሁን በደንብ የሚታወቁት ፕሪንተሮች አንደኛ እንደ ካኖን የሚባል ፕሪንተር አለ Epson የሚባል ፕሪንተር አለ ሌላ ደግሞ HP ፕሪንተር HP Inkjet የሚባል ፕሪንተሮች አሉ ስለዚህ እነዚህን ፕሪንተሮችን ሴቲንግ ኦፕሽኖችን ለማየት በማይክሮሶፍት ወርድ ውስጥ ገብታችሁ ሊክ ፋይል ክሊክ ስታደርጉ ከዚህ ላይ ፕሪንት የሚል ፓርት ታያላችሁ እንግዲህ ይሄንን ክሊክ ስታደርጉ የተኛውንም ዶክመንት ፕሪንት እንድታደርጉ ካፓቢሊቲ ይሰጣችኋል ስለዚህ ይሄንን ዶክመንት ለምሳሌ ፕሪንት ለማድረግ ቢፈልጉ በዴስክቶፓችሁ ላይ ምንድነው የምታደርጉት ስለዚህ ይሄንን ዶክመንት ፋይል ነው ደብል ክሊክ ታደርጋላችሁ ትከፍታላችሁ ደብል ክሊክ ስታደርጉ ይከፍትላችኋል ከዛ ፋይል ላይ ክሊክ አድርጋችሁ ፕሪንት በሚለው ክሊክ በማድረግ ፕሪንት ታደርጋላችሁ ማለት ነው ስለዚህ በአጠቃላይ ያሁንና ከዚህ በፊት ለሰኖች ላይ ያየናቸው ነገሮችን ሳመራይዝ እናደርግ ያየናቸው ነገሮች ምንድነው ኮምፒውተር እንዴት ስታርት እንደምናደርግ እንዴት ሻትዳውን እንደምናደርግ አይተናል ሪፔራል ዲቫይሶችን አይተናል እንዴት ኮኔክት እንደምናደርግ አይተናል ከኮምፒውተር ጋር እንዴት ኮኔክትድ እንደመሆኑ እንግዲህ ፕሪንቲንግ ዶክመንቶችን እንዴት ፕሪንት እንደምናደርግም አይተናል ማለት ነው ስለዚህ ይሄንን ሳመራይዝ የሚያደርግ እስቲ አንድ ሁለት ጥያቄ ያየነዳለ ስለዚህ ጥያቄ ቁጥር 1 ምን ይላል dash is the special outlet of the computer used to connect cable or plug on the peripheral devices to the computer tower or laptop አያችሁ dash is the special outlet ምንድነው outlet ማለት መግቢያው ማለት ነው outlet ይሄ used to connect cable or plug on the peripheral deviceዎችን ኮኔክት አድርጎ ከዋናው ታወር ጋር ኮኔክት የሚያደርገው ምንድነው ስለዚህ ሞኒተር ዲስፕሌይ ዩኒት ነው ፕሪንተር ዶክመንት ፕሪንት የሚያደርግ keyboard input device ነው port ምንድነው መሆነው ስለዚህ እስቲ አስቡ 1 2 3 4 መልስ ምን ይሆናል port ማለት ነው ስለዚህ port ምንድነው port is a special outlet on the computer used to connect cable or plug on prepared device ስለዚህ port ላይ connect ማድረግ እንችላለን special outlet ነው Okay, ስለዚህ ይሄንን መስላል የሚከተለው ጥያቄ እስቲ እንመልከት So which of the following are peripheral devices that apply ስለዚህ ከዚህ ውስጥ peripheral device ብለን የምንጠራው እስቲ የተኛው ነው mouse አለ start button አለ USB drive አለ ከዛ keyboard አለ ስለዚህ የተኛው ነው apply የሚያደርገው check ታደርጋላችሁ ቁጥር 1 monitor peripheral device ነው yes Okay, start button peripheral device now. Yes or no? 1, 2, 3, no. Okay, አይደለም peripheral device አይደለም USB drive peripheral device ነው አይደለም yes ነው አሁን keyboard ነው keyboard ምንድነው peripheral device ይባላል አይደለም peripheral device ነው ስለዚህ ይሄን ጥያቄ አይተናል ሌላ ጥያቄው ጋር እንለፍ እስቲ Alice or Alex needs to work on her class assignment both at home and in the computer lab at the college. She can use USB drive to store and transport the assignment file from one location to another. ስለዚህ በአማርኛ ልንገራችሁ ስለዚህ አበበች ብለን እናስብ ስለዚህ አበበች የኮሌጅ ተማሪ ናት አሳይመንት ከአንድ ኮምፒውተር ወደ ሌላ ኮምፒውተር ይዛ መሄድ መንቀሳቀስ ፈልጋለች ስለዚህ ምን መጠቀም ትችላለች ይላል USB drive ላይ ፋይል በማስቀመጥ ከዛ በኋላ ያንን ይዛ ወደ ሌላ ኮምፒውተር መሄድ ትችላለች አትችልም ሀ ትችላለች ለ አትችልም ስለዚህ መልሱ ምንድነው ትችላለች ነው Thank you ስለዚህ ይሄንን በትክክል መልሳችኋል በሚቀጥለው ክፍል ደግሞ ምንድነው ምናየው የኪቦርድ እንዴት እንደምንጠቀም እንዴት እንደምንጽፍ እናያለን በሚቀጥለው እንገናኝ